Hijra Tube የተለያዩ ዳዋዎችን ሲራዎችን የሳህቦችን ታሪክ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የናንተው ቻናል ነው። እርሶም Hijra Tube-ን ሰብስክራይብ ላይክ እና ሼር በማድረግ አጅሩን ይቋደሱ። ወበረካቱ የተወደዳችሁና የተከበራችሁ ተመልካቾቻችን በእያላችሁበት የአላህ እዝነትና ረህመት ረድኤቱ በእናንተ ላይ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን ፕሮግራማችንን በመላው ዓለም ሆናችሁ ለምትከታተሉን ተመልካቾቻችን በሙሉ ያክብሮት ሰላምታችን በእያላችሁበት ይድረስ እንላለን። በመላው ዓለም የምትገኙ ኢትዮጵያውያን ወገኖቻችን በሙሉ በአሁኑ ጊዜ በሀገራችን በወቅታዊ ጉዳይ ላይ ተጨንቃችሁ ተጠባችሁ የምትገኙ እንደምትሆኑ ምንም ጥርጥር የለውም። ሃሩን ሚዲያ በተለይም በዋነኛነት በሙስሊሙ ጉዳይ ላይ ትኩረት አድርጎ የሚሰራ ሚዲያ እንደመሆኑ መጠን አብዛኛው የምናናገረውም የማህበረሰባችን ክፍል ሙስሊሙ ማህበረሰብ እንደመሆኑ መጠን እሱን ትኩረት አድርገን በሀገራችን ወቅታዊ ጉዳይ ላይ የምንነጋገር ይሆናል። ብዙ ጊዜ ትኩረት አድርገን የምንሰራበት ጉዳይ ሌሎች የሚሰሩትን ከመድገም ይልቅ ማለቴ ሌሎች የሚሰሩት ፋይዳ የለውም ማለቴ ሳይሆን አብዛኛው ከሌላው ልታገኙ የምትችሉት ዜናም ሆነ መረጃ እንደሚኖር በመገመት በተለይም ደግሞ እንደ ሙስሊም উম্মা እንደ ሙስሊም ማህበረሰብ ክፍተት አለበት ብለን የምናስበው አከባቢ ላይ ለማተኮርን ሞክራለን። በዚያም መንገድ የመፍትሄ አቅጣጫ ብለን የምናስበውን ነገር ከዲን ከሸሪዓ አንጻር ዑለሞችን ኡስታዞችን በመጋበዝ እንዲሁም ደግሞ እንደ ማህበረሰብም ደግሞ ጠቃሚ ይሆናል ብለን የምናስባቸውን ነጥቦች እናነሳል። መፍትሄ የምንለው ነገር ሲርቅብን እንደ ማንኛውም ሙስሊም ማህበረሰብ ሲጨንቀን ሲጠበን ደግሞ አንዳንድ ጊዜ ካላስፈላጊ ንግግር ዝምታ የተሻለ ትርጉም አለው በሚል ዝምታን እንመርጣለን። በሰሞኑ የሀገራችን ጉዳይ ላይ ሀገራችን ወደ ጦርነት በተለይም ከገባችበት ጊዜ ጀምሮ ያሉ የሰብአዊ መመሰቃቀሎች ከለት ወደለት እየበዙ እየሰፉ እየመጡ ነው። ከአጠቃላይ በየለቱ ያሉ መረጃዎችን ብንነግራችሁ በምትፈልጉት ቻናል በምትፈልጉት መንገድ በምትከተሉት የፖለቲካ ሪዮት ዓለም ጭምር በምትፈልጉት መንገድ በብዛት በአይነት የምታገኙ መሆኑን ምንም ጥርጥር የለውም። እውነትም ሐሰትም የተቀላቀለበት ስሜትም ፕሮፓጋንዳም ያለበት አንዳንዴ ደግሞ የነጠረ እውነት የምትሉትን በራሳችሁ መንገድ በርካታ ቻናሎችን በዩቲዩብም ይሁን በፌስቡክ በቴሌቪዥን ማግኘት እንደምትችሉ እናምናለን። ከሌሎች የምታገኙትን ነገር እዚህ ላይ ብንደግመው ትርጉም አይኖረውም። እንደ ሙስሊም ማህበረሰብ ብለናልና በተለይ በዚህ ሰዓት ላይ ምንድነው ማድረግ የሚጠበቅብን እኛስ እንደ ሚዲያ ምን ብንሰራ ነው ለማህበረሰቡ የተሻለ የሚሆነው የሚለውን ሲያስጨንቀን የነበረ ጉዳይ ነው። በዛሬው ዕለት ከአንድ ኡስታዝ አንድ መልእክት ደረሰኝ። መልእክቱ እኔም ውስጥ ላይ የሚመላለስ ነበርና በመጀመሪያ የማቀርብላችሁ እሱንም አስፈቅጄዋለሁኝ። ለኔ በቀጥታ የላከልኝን መልእክት ነው የማስደምጣችሁ። በርግጥ ይህ መልእክት እጅግ ስሜቴን የነካና ትኩረትም ሊደረግበት የሚገባ ጉዳይ ሆኖ አግኝቼዋለሁኝ። በቀጥታ ኡስታዙ የላከልኝን መልእክት ካስደመጥኳችሁ በኋላ ይህንን ኡስታዝ ኢንሻአላህ አፈላርገን የምናገኘው ይሆናል። ኡስታዝ ተውፊቅ በዛሬው ዕለት በቀጥታ የላከልኝ መልእክት እንዲህ የሚል ነበር። እስኪ አብረን እንስማው። ሄሎ አሰላሙ አለይኩም አብዱራሂም። ያልከው ትክክል ነው ግን አንድ ነገር አሊ مرحبا ኢንሻአላህ አንድ ጊዜ ኢንሻአላህ ኡስታዛችን ያስተላለፈልንን መልእክት ከአፍታ እንቆይታ በኋላ ኢንሻአላህ የማስደምጣችሁ ይሆናል። ይህ መልእክት እንግዲህ ብዙዎቻችንን ያናግራል ብዬ የማስበው ነገር ነው። እኔም ውስጥ ለብዙ ጊዜ ሲመላለስ የነበረ ጉዳይ ነው። ኢንሻአላህ ኡስታዙን ወደ መስመር ከማስገባቴ በፊት እሱ የላከልኝን መልእክት የማስደምጣችሁ ይሆናል። ኢንሻአላህ ኡስታዝ መልሼ ወደ አንተ እደውላለሁ። አንድ ጊዜ ያንተን መልእክት ላስደምጣቸውና መልሼ አስገባለሁ ኢንሻአላህ ከሁለት ደቂቃ በኋላ። በቀጥታ የማልፈው ኡስታዝ የላከልኝን መልእክት ነው የማስደምጣችሁ። የላከልኝ መልእክት እንዲህ የሚል ነበር። ሃሎ አሰላሙ አለይኩም አብዱራሂም ሰላም ነው እንዴት ነህ? ጣፋ
አሁን እኮ ብዙ የሚሰራበት ሰዓት ነው። ሰው ከተማው ላይ ያለው ሰው ምን እንደሆነ ችግሩ አጣቀም ምንም ነገር እንዳልተፈጠረ ነው ስሜቱ አዲስ አበባ ላይ። በዛ ላይ ሰው ደሞ በዚህ ፖፖል ሃሎ አሰላሙ አለይኩም አብድራሂም ሰላም ነው እንዴት ነህ ጣፋ? አሁን እኮ ብዙ የሚሰራበት ሰዓት ነው። ሰው ከተማው ላይ ያለው ሰው ምን እንደሆነ ችግሩ አጣቀም ምንም ነገር እንዳልተፈጠረ ነው ስሜቱ አዲስ አበባ ላይ። በዛ ላይ ሰው ደሞ በዚህ ፖለቲካው በጣም ቢዚ ነው። hatta የመስጊድ ኢማሞች እንኳን ሳይገሩ በጣም አሳፋሪ ነገር ታያለ። እንደ አሰላመተ ነው ስልኩንም ይከፍተው ዱአ የሚያረክ ሰው የለም። ሰው ይሄን እንዲ ነገር ረስቷል። ሰደቃ ዱአ ዝምድና መቀጠል አውፍ መባባል እንዲ አይነት ነገሮች በሙሉ አላህ እኮ ይሄን ሙሲባ የሚያመጣብን እንድንነቃ ነው። እኛ ግን ልንነቃ አልቻልንም። የሚገርም ነገር ከዚህ በፊት በህይወታችን ብዙ አይነት ነገር አስተናግደናል። ግን አሁን ላይ ከጦርነቱ የበለጠ የሚያስፈራው የሙስሊም ሁኔታ ነው። ምንም እንዳልተፈጠረ ምንም ነገር እንዳልተፈጠረ በቃ ማያውቀውን ፖለቲካ ነው ሲፈነትን የምታየው። ነብዩ ሰለላሁ ዐለይሂ ወሰለም እኮ ሰውየውን አላህ ሊጣለው ሲፈልገው በማያገባው እንዲገባ ነው የሚያደርገው ይላሉ። ይሄ ትክክለኛ አባባል አሁን እምናየው ይሄ ነው። ከነጋ ጀምሮ ለሰዓታት የምናሳልፈው በማይመለከተን ጉዳይ ነው። የሁሉ ነገር ባለቤት አላህ ሆኖ ሳለ፣ ለሁሉ ነገር የሚወስነው አላህ ሆኖ ሳለ እያንዳንዱ ሴኒ ወንጀል ነው ይሄን ያመጣው። ዛሬ ለጦርነት ሳይሆን መጨነቅ ያለበት ከዚህ ከጦርነት ደግሞ የበለጠ አላህ ፊት መቆም አለ አይደለም። እሱን የሚያስታውስበት ነገ በወቅት መሆን ሲገባው ሰው በዚህ ሁኔታ ላይ ነው ያለው። ስለዚህ የሆኑ አንዳንድ እንደዚህ አጫጭር መልእክቶችን አሁን የሚተላለፈበት ሰዓት ነው። ሰው ሌላ ሀጃና ሌላ ጭንቀት ውስጥ ስላለ ብዙ ጆሮን ሰጥቶ ማዳመጥ ያለበት ቅድም እንደነገርኩ ዝምድና መቀጠል፣ አውፍ መባባል፣ ሰደቃ መስጠት፣ ጎረቤት ላሉ የቲሞች የሆነ ነገር ማድረግ እንዲህ አይነት ነገሮችን ወደ አላህ ተወጁህ ማድረግ፣ ረካቴን መስገድ፣ ጾም መጾም፣ መስገድ። የሚገርም ነገር አንድም መስጊድ ላይ ቁኑት ዱአ የሚያደርግ ማንም ኢማም ስለዚህ ጉዳይ ተነስቶ አዲስ አበባ በጣም አስፈሪ ደረጃ ላይ ደርሷል። ለካ አላህ ምንም ነገር ቢያደርገኝ ችግሩ ለኛ መሆኑን ያወቁት አሁን ነው። ክብራን ተመልካቾቻችን እንግዲህ የተከታተላችሁት የኡስታዛችን ያስተላለፈው መልእክት ነው። በእርግጥም መልእክቱ እጅግ ከባድ የሆነ መልእክት ነው። በአሁኑ ጊዜ አብዛኛዎቻችን ምን ላይ ነው ያለነው ስንል በየዕለት ዜናዎችን ከማዳመጥ ከመጨነቅ እከሌ ቢሆን ይሻላል እንዲህ ቢሆን ይሻላል ብለን እንደ ሰውኛ ከመባዘን በዘለለ ምን ያህሎቻችን እጆቻችንን ወደ አላህ ዘርግተን ዱዓ እናደርጋለን? ምን ያህሎቻችን ከፖለቲከኞቻችን ወይም ከምንደግፈው ከራሳችን ወገን ከምንለው ከሌላውም ከመጨነቅ በዘለለ ምን ያህል እጃችን ወደ አላህ ዘርግተን ዱዓ እያደረግን ነው የሚለው እንደ ሙስሊም ኡማ እንዳጠቃላይ የሚያሳስብ ነው። ኡስታዛችንን በዚህ ጉዳይ ላይ ቆይታ ልናደርግ ይህ መልእክቱ በጣም ውስጤን የነካው ጉዳይ ትኩረትም ያላደረግንበት በአሁኑ ጊዜ ቀላል ነው። ወጥቶ ወይም ወሎ ላይ እንደዚህ ሆነ፣ እንደዚህ ያለ ቦታ ላይ እንደዚህ ሆነ፣ ትግራይ ላይ ይሄ ሆነ፣ አፋር ላይ እንዲህ ሆነ ማለት በጣም ቀላል ነው። መረጃዎችን ከዚህም እያመጡ ከዛም እያመጡ ማለት እንደ ሰውኛ መፍትሄ የምንላቸውን ነገሮች ማቅረቡ በጣም ቀላል ነገር ነው። ነገር ግን ብዙዎቻችን ዋናውን የመፍትሄውን ሊሆን የሚችለውን ረስተናል። እንደ ሰውኛ ሰበብ ማድረስ፣ ሐሳብ ማመላከት፣ ጠቃሚ ዕውቀት ካለን ማስተላለፍ፣ ጠቃሚ መረጃ ካለን ማስተላለፍ ችግር የለውም። ነገር ግን ደግሞ እንደ ሙስሊም የረሳነው ነገር አለ። ይህንን ነው ኡስታዙ በመልእክቱ ለእኔም ጭምር ያስታወሰኝ። ይህንን መልእክቱን አስፈቅጄ ለሱ አድርሻችኋለሁ። በዚህ ጉዳይ ላይ መልእክት እንዲያስተላልፍም ጋብዣዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ኡስታዝ ተውፊቅ። አንድ ጊዜ ኢንሻአላህ ቆይ ኡስታዛችንን ወደ መስመር ገብቷል። ድምጹን ልክፈት። ሰላም አለይኩም ወራህመቱላሂ ወበረካቱ ኡስታዝ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላህ ኡስታዝ። እንግዲህ ዛሬ መነሻ የሆነን በወቅታዊ ጉዳይ ላይ አንተም በከተማው ውስጥ የታዘብከውን ነገር በመግለጽ የላክልኝን መልእክት ቀደም ሲል ለተመልካቾች አሰምቻለሁና ምንድነው አጠቃላይ ያለው አውሃል እንደ ማህበረሰብ በተለይ እንደ ሙስሊም ማህበረሰብ በዚህ ወቅት ላይ ምንድነው ማድረግ ያለብን የሚለውን ኢንሻአላህ እስኪ ሐሳብን አካፍለን። ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። በመጀመሪያ እንደ መግቢያ የታላቁን ታቢን አብደላህ ኢብኑ ሙባረክ ንግግር ብንመለከት አንድ ሰው መጥቶ ለአብደላህ ኢብኑ ሙባረክ ምከረኝ ሲለው አቅምህን እወቅ አለው። አንዳንድ ጊዜ አንድ ሰውኛ ስናናግረው አቅምህን እወቅ ያለበትን ሁኔታ ተረዳ ብሎ ቢነገረን በጣም እንቀየማለን። ለምን? ራሳችንን በጣም ከፍ አድርገን ስለምንመለከት። በመጀመሪያ ደረጃ የሰው ልጅ ዓለምን የሚያስተዳድር
መሪ ያለው ስሌትና ቀመር የራሱ የሆነ ወዴት መሄድ እንዳለበት እንዴት መኖር እንዳለብን ማማንን ማየት ጋ መኖር እንዳለበት ማድረግ እንዳለበት አላህ ብቻና ብቻ ነው የሚያውቀው። ይሄ በሆነበት ተጨባጭ ይሄ ማለት እኛ ከኛ ምን ይተበቃል? አንድ ነገር ከሴከሰተኛ ምን ማድረግ አለብን? ነብዩ አሰሰላም በዚህ ወቅት ምን አድርገዋል? ምን ብንሰራ ለዚህ ነገር መፍትሄ ይመጣል? የሚለውን ነገር ራሳችንን መጠየቅ መቻል አለብን። ከዛ በኋላ እኛ ምን ቦታ እንደምናስፈልግ እናቀዋለን። አንድ ሰው ሁሉም ቦታ ሊሆን አይችልም። አሊም ቦታ አለው፣ ዳኢም ቦታ አለው፣ የቀለም ትምህርት የተማረ ሰውም ቦታ አለው፣ ፖለቲከኛም ቦታ አለው። ሰው ሁሉንም ሊሆን አይችልም። ሰው ሁሉንም ሲሆን ብዙ ነገር ያበላሻል። ሁሉንም ነገር መሆን ስለማይችል ማለት ነው። በመጀመሪያ ደረጃ አሁን እኛ ከባድ ጭንቅ ላይ ነው ያለነው። ለምንጨነቀው ምንድነው? እንደ ሰው ልጅ በዱንያ ላይ ላጭር ቆይታ ላይ ቆይተን ወደ አኺራ ስንሻገር የተፈጠርንበት ዓላማና ሰውነታችን የሚለካበት ነገር አለ። ያ ምንድነው? እኛ ዓለም ላይ ለሰዎች የጥፋት መልእክተኛ መሆን የለብንም። ጥሩ መስራት ከቻን ጥሩ መስራት፣ ካልቻን ግን ሰዎችን በእኛ በመጥፎነት ሰዎች መጉዳት የለብንም። ከንግግር ጀምሮ ሰዎች ይጎዳሉ። ታዲያ አሁን በእኛ ሀገር ላይ በዚህ ከተማ አሁን የምታዘበው ነገር ምንድነው? ምንም ችግር ደረሰ ሲባል ሰምቶ ወደ ሌላ ጉዳይ መሄድ ሳይሆን ይሄ ችግር እኔ ጋር ቢደርስብኝ ማለት ነው። እስልምና ማለት በአጠቃላይ ዲን ብሎ ማለት ጥቅምና ጉዳት መለየት ማለት ነው። አሁን ላይ እጅግ በጣም አስከፊ ነገር እንሰማለን። ሞቶች እንደቀልድ እንሰማለን። በብዙ ሞት የሚቆጠሩ ሞቶችን ሰምተን ምንም አይሰማንም። ይሄ ከቀልብ መበላሸት የሚመጣ ነገር ነው። አንድ ነገር መረዳት ያለብን ነገር ምንድነው? የሰላም ምንጭ አላህ ነው። አላህን ሰላምን ከጠየቅን አላህ ጋር አንድ ነገር የሰው ልጅ ሁልጊዜ የሚሳሳተው ለሱ ከባድ የሆነው ጉዳይ አላህ ጋር ከባድ ጉዳይ አይደለም። ስለዚህ እኔም አንተም ሌሎችም ይህን ፕሮግራም የሚከታተሉ ሰዎች በሙሉ ወንጀለኞች ነን። አላህ ብሏል እንደኩም ትኽጢኡነ ቢሌሊ ወነሃር፣ እንኳን ቀን አይደለም ሌሊትም ጥፋት ላይ ናቸዋል። ከእናንተ መካከል ትክክለኛው ወደ አላህ የተመለሰ ሰው ነው። እኔ እያልኩ ያለሁት ወደ አላህ እንመለስ፣ ውስጣችንን እንመርምር፣ እስቲግፋር እናድርግ፣ ሰደቃ እንስጥ፣ ዝምድናን እንቀጥል፣ ጌታችንን ጉድለታችንን አምነን ወደ ጌታችን እጃችንን እንዘርጋ። ያለበለዚያ ግን እጅግ በጣም ለሰዎቹ አይደለም፣ አላህ ስብሐነሁ ወተዓላ ዓለምን የሚያስተዳድርበት የራስ ፕሮግራም አለ። እኛ ራሳችን ከፍተኛ ውድቀትና ዝቅጠት ውስጥ ነው ያለነው ይሄን ነገር ካልሰራን ማለት ነው። መረዳት ያለብን ነገር ምንድነው? ከእንስሳ ምንሻልበት፣ ከሌላው ገይረ እስላም ከሆነ ሰው ምንሻልበት? እኛ ዲን ኖሮን የትም ዓለም ላይ ለሚደረግ ማንኛውም መጥፎ ነገር ሊሰማን ይገባል፣ እንደ ሰውነት ማለት ነው። ዓለም ላይ የመጣንበትም ዓላማ ይሄ ነው። በሁለተኛ ደረጃ አንድ መረዳት ያለብን ነገር ምንድን ነው? ከኛ ነቢይ አሰሰላም አንድ ነገር ሲደርስባቸው ችግር ሲመጣባቸው ምን ያደርጉ ነበር ብለን እኛ ያንን ነገር ነው ማድረግ ያለብን እንጂ ወሬ ማናፈስ፣ በማገባን ነገር መግባት፣ ስለ ጦር ስትራቴጂ መውራት፣ ይሄ በአጠቃላይ መፍትሄ ሆን አይችልም። አሁንም አረፈደም። አሁንም እኔ የማስተላልፈው መልእክት የምናገር ነገር ምንድን ነው? እባካችሁ ወንድሞቼና እህቶቼ እናት አባቶቻችን እስቲ መለስን በልና እስቲግፋር እናድርግ። ዘለላም ባናውርድ ሌሊት ተነስተን ሁለት ረካ እንስገድ። ያ ረብ ማረን፣ ወንጀለኞች ነን፣ ሲያንሰን ነው። በእርግጥም አላህ በሚያውቀው እኔ እንኳን በምሰራው ወንጀል ይሄ ነገር ሲያንሰን ነው እምልበት ደረጃ ላይ ደርሻለሁ። ምክንያቱም ያለሁበትን ሀል ስመለከት ማለት ነው። እንደ መግቢያ እንግዲህ ለማስተዋልና ለመረዳት እንደ መግቢያ የምናገረው ነገር ይሄንን ነው። በተለይ በዚህ ጊዜ ላይ አንተም ራስህ ወደ ወሎ በመሄድ የተቸገሩ ወገኖቻችንን፣ በነገራችን ላይ ኡስታዛችን ለተቸገሩ ወገኖቻችን በፍሎሃ ቶፊቅ መስጊድ በትግራይ ከዚህ በፊት ለተፈናቀሉን ከሌሎቹ ከነጃሽ ጋር በመሆን ወሎ ለሚገኙ ወገኖቻችን እቦታው ድረስ በመሄድ በነገራችን ላይ እንድታውቁት የምፈልገው እቦታው ድረስ በመሄድ ማድረግ የሚገባበትን ነገር በኃላፊነት ሲንቀሳቀስ የነበረ ነው እንድታውቁት ያህል። እንዲሁም ደግሞ የታመሙ እዛም ከሄደ በኋላ ያሉ ሰዎችን በመርዳት በማስተባበር መድኃኒት ለሚያስፈልጋቸው ጭምር መድኃኒት በማቅረብ ጭምር እንቅስቃሴ ሲያደርግ የነበረ ነው። ይህንን በደንብ እንድታስተውሉ እፈልጋለሁ። ይህ መልእክት እየተላለፈ የሚገኘው ለሙስሊም ወንድሞቻችን በማስተዋል እንድታዳምጡት ነው። ይህንን አደራ የምላችሁ ቀላል ነው። በአሁኑ ጊዜ መጥቶ እንዲህ ያለ ቦታ ላይ ይሄ ደረሰ፣ ይሄ ጉዳት ደረሰ፣ ይህንን እናድርግ፣ መንግስት ይህን እናድርግ በየጊዜው ስንለው የኖር ነው። ከዛ ባሻገር ግን እንደ ሙስሊም ማህበረሰብ እንዳጠቃላይ ቆም ብለን ራሳችን መፈተሽ አለብን። ቀላል ነው። ሰበር ዜና እኔ ለእኔ ዜና ላለፉት ዓመታት የኖርኩበት ቀንም ለሊትም ሳቀርብበት የነበረ ጉዳይ ነው። አሁንም ማቅረብ እሱን በጣም
ዛሬ መረጃ እንደ አሸን በፈላበት ጊዜ አይደለም እንደ አሸን መረጃ ከዚህም ማግኔት በሚቻልበት ጊዜ ዩቲዩብ ዜና አንባቢ በየጊዜው በበዛበት ጊዜ አይደለም መረጃ እንኳን በማይገኝበት ጊዜ መረጃ እንዴት አርገን ፈልፈለን ማግኔትና ማቅረብ እንዳለብን በጣም ቀላሉ መንገድ ነው ነገር ግን እንደ ሙስሊም ማህበረሰብ ምንድነው ማድረግ ያለብን ከሚለው ነገር አንጻር ነው ይሄንን እየመዘን ያለ ነውና ከእስኪ ቀደም ሲል የገለጽካቸው ነገሮች አሉ። በተለይ ከሶላት ጋር ያለን ግንኙነትስ ምን ይመስላል? ለምሳሌ ሰዎች ተረጋግተው ቀደም ሲል አንድ ያነሳው ነጥብ በጣም ውስጤን የነካው ነገር አለ። ሐታ መስጊድ ውስጥ የሚያሰግዱ አንዳንድ ቦታ ኢማሞች ጭምር ሳይቀሩ ያው ኢማሞችን ለመቆነን አይደለም እነሱ እንኳን ሶላት ካሰላመቱ በኋላ ቶሎ ሞባይላቸውን አንስተው ወደ ዜና የሚሄዱበት ሁኔታ እንዳለ ነው። ይሁላችንም ያለንበት ተጨባጭ ነው። እውነታውን መካድ ለምንለው ነገር መፍትሄ አያስገኝም። በአሁኑ ጊዜ ሶላት ከሰገርን በኋላ ምን ያህሎቻችን ሶላታችንን በጦማኒና ሰግደን ወደ አላህ ሱብሃነሁ ወተዓላ አልቅሰን ዱዓ ያደረግን ነው የሚለው መታየት መቻል አለበት። በነገራችን ላይ እዚህ ላይ ተሆኖ የአንዳንድ ሐሳብ አስተያየት የምትጽፉልን ሰዎች አላችሁ ከጦርነቱ ጋር ተያይዞ በነገራችን ላይ ያመነበት ለዚህ ነገር ዋጋ መከፈል አለበት ይሄን ማድረግ አለብን እሚል ሰው ካለ እዚህ ላይ በኮሜንት ወይም ደግሞ ብዙዎች ደግሞ እናቃለን በትክክለኛ የፌስቡክ ስምና የዩቲዩብ ስም እንኳን ለመጠቀም ራሳችንን ደብቀው ነው አብዛኛው እንደዚህ ያሉ ነገሮች ላይ እንቅስቃሴ የሚያደርገው። እሱ ቀላል ነገር ነው። ቀላሉን ነገር ለኛ ጦርነቱ መቀስቀስም ይሁን በዚህ ቦታ ላይ እንደዚህ ዳቹ ተዋጉ ይሄንን አድርጉ እንደዚህ አድርጉ ማለት ቀላል ነው። አሁንም እንዲህ ያሉ መልእክቶችን የምታስተላልፉ ሰዎች ራሳችሁን ቆም ብላችሁ ብትፈትሹ መልካም ነው እንላለን። እንዳጠቃላይ ምንድነው መደረግ ያለበት? በተለይ ሰበብ ማድረግ ያለብን አካል ሊኖር ይችላል። ዋጋለው ሚል ካለ መዋጋት፣ የተጎዱ ወገኖችን እደግፋለሁ ሚል ካለ መደገፍ፣ አማራጭ ሆነዋል የሚለውን ነገር እንድታደርጉ የከለከለ ወይም አታድርጉ ያለ የለም። መፍትሄ ይሆናል የሚለውን ሁሉ ማድረግ ይችላል። ነገር ግን ኡስታዝ እዚህ ላይ እንድታነሳልኝ የፈለኩት እንደ ሙስሊም ማህበረሰብ ከአውሃላችን ጀምሮ ከአዋዋላችን ጀምሮ ከምንከታተለው ከስነ ምግባራችን ጀምሮ ያለንበትን አውሃል እንዴት ነው የምትገመግመው? ብዙዎች በአሁኑ ጊዜ በእርግጥ ይህንን የሚከታተሉ የሚያበሽርም ሰው እየጠፋ ነው ያለው ሐቂቃ በአሁኑ ጊዜ ኡስታዝ። ሰዎች ይጨነቃሉ በአሁኑ ጊዜ በቤተሰቦቻቸው ጉዳይ። በርካቶች ቤተሰቦቻቸው ይኑሩ ይሞቱ በምን አውሃል ላይ እንዳሉ እንኳን አያውቁም ኡስታዝ። ለምሳሌ በዚህ ፕሮግራም እየተከታተሉ ያሉ ብዙዎች ምናልባት የቤተሰቦቻችንን ጉዳይ በተመለከተ አንድ የሆነ መረጃ እንሰማለን ብለው ተጨንቀው ነው። ዳዒዎችስ ሚናችሁን እየተወጣችሁ ነው ወይ? ዑለሞችስ ሚናችሁን እየተወጣችሁ ነው ወይ? ይህንን ደግሞ ለአንተ መጠየቅ እፈልጋለሁ። ህዝቡ ግራ በገባው ሰዓት አቅጣጫ የሚያመለክተው የሚያበሽረው አይዟችሁ የሚለው የሚያበረታው በጠፋ ጊዜ ዑለሞችስ ሚናችሁን እየተወጡ ነው ወይ? ኡስታዞችስ ሚናችሁን እየተወጣችሁ ነው ወይ? በዚህ ላይ የእናንተስ ሚና ምንድን ነው? ብዙዎች እየተጨነቁ ነው ያሉት። ለሚጨነቅ ሰው አብሽሩ ብሎ ማበሸር ያስፈልጋል፣ ማበረታት ያስፈልጋል። ይህንን ሚናስ እየተጫወቱ ነው ወይ? ከዛስ አንጻር ምንድን ነው መደረግ ያለበት ትላለህ? ይሄ አሁን የተናገርከው ነገር የሁላችን አይብ ነው። እኔም ራሴን ዞር ብዬ ሰፈተሸው ወላሂ ቦታው ላይ የለሁም ዝም ብዬ ስለዚህ ነገር ላውራ እንጂ አሁን ላይ ግን ስባንን እናሳየው ብዙ ጥፋት እንዳጠፋሁ ነው አርጌ። አሁንም አላህ እንዲምረኝ አላህን ጠይቃለሁ። የትም ቦታ ላይ ባለፈው መግቢያው ላይ እንደነገርኩ ማንም ኢማም ግምት ሰጥቶ ስለዚህ ጉዳይ የተናገረ ሰው የለም። አሁን እያልኩ ያለው ስለ ፖለቲካው ትንተና ሳይሆን እንደ ኢስላም ኢማም ሰው መሪ ሰው አቅጣጫ የሚጠቁም ሰው የሚያረጋጋ ነው። አንድ ነገር መረዳት ያለብን የሰው ልጅ በአጠቃላይ የተፈጠረው ለመዝናናት አይደለም፣ ዱንያ ላይ ለችግር ነው። አስተውለህ ከሆነ እያንዳንዱ ቀን አንዳንድ ችግር ይዞልን ይመጣል። ከጦርነት በፊት ያሳለፍናቸውን ህይወቶች ተመልከታቸው። ለምሳሌ በኮሮና ጊዜ የነበረው ዳዒዎች ሁላችንም የሰራነው ስህተት ምንድን ነው? መንግስት በሚዲያ ስለ ኮሮና ከባድነት ያስፈራራል፣ እኛም እናስፈራራለን፣ ሐኪሞችም ያስፈራራሉ። መጨረሻ ላይ ሰው በጣም ፈርቶ ስለጨረሰ ተወ፣ መፍራትን ተወ። በወቅቱ ግን ሰው የተፈጠረው ለመሞት ነው። የሰው ልጅ የተፈጠረው ለመሞት ነው። በቃ ምንም በለው ምንም ሰው ለመሞት ነው የተፈጠረው። ቁም ነገሩ መሞቱ ሳይሆን ምን ሰርተን ነው ምን ሞተው አላህ ሱብሃነሁ ወተዓላ በሚፈልገን ቦታ ላይ ነው ወይ ያለነው ብለን ራሳችንን መጠየቅ አለብን። አሁንም እንደ መፍትሄ ይህንን በዓለም ያላችሁ በዚህ በችግሩም
ውስጥ ቤተሰቦቻችን ሁላችን ቤተሰቦቻችን ጭንቀቶች ላይ ናቸው ጭንቀት ላይ ናቸው ወንድሞቻችን እህቶቻችን አላህ ትግስቱን የሚስጠን ከችግርም አላህ እንዲያወጣን ዱአ ማድረግ ነው ዱአ አላደረግንም ድክመታችን ዱአ ለማድረግ ከኔ ጀምሮ ዱአ እናደርግም ዱአ ማድረግ ማለት በቃ ትቢተኛ ለማይ ማለት ነው አላህ ደግሞ ይሄ ሰውዬ ወይም ይሄ ይሄን አላህ የፈጠረው ሰው ራሱ አዋርዶ ራሱን አስተናንሶ ወደ አላህ ዱአ ካላደረገ አላህ ምንም መፍትሄ አያመጣም ነገር ግን መፍትሄ ለማድረግ የቀረውን አቅጣጫ ቀድም አንተ ገልጸዋል የፖለቲካ ተንተነው ስለ ዘመቻው ስለ ሁሉም ነገር ሰው ሁሉም ቦታ ቦታ አለው ቀድም እንደነገርኩ እኛ ዱዓ እናድርግ አላህ Subhanahu Wa Ta'ala የሰላም ባልተቤት አላህ ነው ሰላም የሚመነጨው ካላህ ነው የተሻለውን ነገር እኛ በእኛ ላይ ከመናቀ የበለጠ የሚያቀው አላህ ነው ያንን ነገር እኛ ዱዓ እናድርግ አላህ Subhanahu Wa Ta'ala መፍትሄ እንዲያመጣልን ጉዳያችን ወደ አላህ እናቀርብ አለማወቃችንን ደካማ መሆናችንን እጃችንን ለአላህ እንስጥ ይሄ አንዱ ጎን ነው በሌላ ጎን የሚደረገው ነገር በሌላ ጎን የሚደረግ ነው ታዲያ አሁን ለዚህ መፍትሄ እንደሚሆን ከዚህስ እንዳለፉት ጊዜያቶች ሰደቃ መስጠት አውፍ መባባል ዝምድና መቀጠል የነብዩ አሰላም ህይወት ማስተዋስ ነብዩ አሰላም ህይወታቸውን በሙሉ ሳይደሰቱ ፈገግ ያሉበት ቀን እንኳን በቁጥር ነው ሰሃቦችም እንደዛ ቀጥሎ ያሉት ታቢዎችም እንደዛ አባቶቻችንም አያቶቻችንም እንደዛ ዱንያ የችግር ሀገር ነው ትልቁ ነገር ምንድነው እኛ አላህ በሚፈልገው መንገድ ላይ ተገኝተናል ወይ ራሳችንን ወሰንፈጥሽናል መስጊድ አለ እንዴ ለነም እንደሮጥን መስጊድ ገብተን ሳንቀም በቃ ሳንቀመጥ ማለት ነው በዛው ሰደን በዛው ፍጥነት ነው ተቆጭ ብለን ራሳችንን አዳምጠን አናቀም ብዙዎቻችን ለምሳሌ እንደ ምሳሌ የምገልጽልህ ጁማአ ቀን ምንም ነገር አላህ ተጠይቆ እምቢ የማይልበት ቀን ነው የዛን ቀን ብዙ ጁማአ ቀን መስጊድ የመቀመጥ ፖሲቢሊቲ ይያለን ጁማአ ከዙር ሁሉ ምን መጣው 6 ሰዓት ላይ ትልቅ መስጊዶች ሁሉ አወለ ሱፍ ባዶ ነው እኛ ለነገሩ መጀመሪያ ዳይም ምንባል ሰዎች በቦታው ላይ ተገኝተናል ወይ ስራው ላይ ተገኝተናል ወይ እኛስ ያለን ባህሪያችን ዳይል ያስብለን ይችላል ወደሚለው ነጥብ እንመጣለን ታዲያ አሁን እኔ ብዙ ማብራሪያ ለመስጠትና ሰዎች ለማጨናነቅ ሳይሆን እስቲ ዱአ እናድርግና ወደ አላህ እንመለስ እስቲ እናልቅስ ቆም ብለን ያ ረብ እንዴት ታደርገናል አሁን እኮ በዚህ በጦርነቱ በሞት የምንገላገለው ጦርነት እንዲህ ካስጨነቀን አንተ ፊት ደግሞ ስንቆም ምን ይዘን ነው አሁን ባለበት ሐል ላይ ብንሞት አላህ ምን ያደርገናል አላህ ጋር በቂ ስራ አለ ነው ወደ አኺራ ብንሻገርስ የሚቀጥሉት ከሌላዎችስ ቀብርን ኻቲማን ሲራጥን ሚዛንን ሌሎችም ብዙ ምናልፋቸው ከሌላዎች አሉ ብቻችንን አሁን ምን ነገር ይመጣ ከሰው ጋር ነው ብቻችንን ተቋቁመን ልናልፋቸው የሚገባ ከሌላዎች አሉ ለነሱ ምን ያህል ዝግጅት አለ ምን ያህል ያደርገናል አላህ ሰውን ቢገለንኛ በምን ሁኔታ ነው እስልምናችንስ የተሟላ ነው ወይ ምንድነው እኛ ምንስ ጥንቃቄ አድርገናል ለሞሞታችንስ ምን ዝግጅት አድርገናል ለሰዎችስ ምን በጎ ነገር ውለናል ሰዎችንስ ወደ ጥሩ ነገር አመላክተናል ብለን ራሳችንን መረመር ይገባል የት ጋር እንዳለን የዛን ጊዜ እናቀዋለን አላህን ከኛ የሚፈልገው ያው ነው ወንጀለኞች እንደሆነ አላህ ያውቃል ከኛ መካከል ግን አላህ Subhanahu Wa Ta'ala ተውበት አድርጎ ወደ አላህ እንዲመለስ የሚመለሰውን ሰው ነው የሚፈልገው ሁላችንም ለውጥ ማዕከል ውስጥ መግባት አለብን አልተለወጥንም እስልምና ከስማችን ሌላ ብዙ ገላጭ ነገር ላይ እየታየ አይደለም እምንሰራው ነገር ይخلص ሊኖረው ይገባል መንከስቀሳችን በሙሉ አላህን የሚያስደስት ነው በመጀመሪያ ጥያቄ በመጀመሪያ አንድ ስራ ከመስራታችን በፊት ይሄን ስራ በሰራው አላህ ይወደዋል ወይ ይሄን ስራ በሰራው አላህ ዘንድ ተቀባይነት ይኖረዋል ወይ አላህ ይወደኛል ወይ ብለን ስንንቀሳቀስ ረምጃችን ያመራል አነጋገራችን ያመራል አስተያየታችን ያመራል ስለዚህ ነገር መደጋገምና ማርዘም ሳይሆን እንደኔ አሁን ማደራም ብለው ነገር ለኛ አገርስ ብቻ ሳይሆን ለሁሉም ለተጨነቀው ዱአ ማድረግ አለብን ለራሳችንም በመጀመሪያ ዱአ ማድረግ አለብን እንጂ ራሳችን በምን ሐል ላይ ነው ያለነው ብለን እኛ ራሳችን አላህ እንደሚፈልገን ነው ወይ ያለነው በሚለው ራሳችን ጠንክረን ዱአ ማድረግ አለብን የሚጠብቁን በተደጋጋሚ የምናገረው ነገር ነው ከሌላዎቹ ብዙ ናቸው ብንሞት ቀብራችን አለ ኻቲማ አለ ሲራጥ አለ ሚዛን አለ ይሄ ሁሉ እኛ ነው የሚጠብቀው ለዚህ ዝግጁ ነን ወይ ለዚህ ስሚዮን ስራ አለ ነው ትንሽ ስራ ይዘን ቀርበን ከአላህ ረህመት የሚያስጨምር ስራ እየሰራን ነው ወይ ብለን ራሳችን መጠየቅ አለ ማንንም ለማስደሰት አይደለም ማንንም እንዲያደንቀን አይደለም ማንንም ቲፎዞ ለማግኘት አይደለም እነዚህ ነገሮች በሙሉ ከቀብር በላይ የሚቀሩ ናቸው ሰው ዛሬ ሊያደንቀን ይችላል ነገ ይሰድበናል ሰው ዛሬ ከፍ ሊያደርገን ይችላል ነገ ዝቅ ያደርገናል ያለ ምክንያት ይደግፈናል ያለ ምክንያት ያወርደናል ትልቁ ነገር መሰረቱ ጠንካራ ምንድነው እውነተኛ ሆነ ለአላህ ለዲን ለአላህ ለቁርአን ታማኝ ሆነን አላህ የሚወደው ቦታ ላይ መገኘትና ነብዩ አሰሰላም በጭንቀት ጊዜ ምን አድርጓሉ መለዚህ መል ኢስቲግፋር ጃለላሁ ለሁ ሚን ኩሊ ሐሚን ፈረጃ ወሚን ኩሊ ደቂ መኸረጃ ወርዝቁ ሚን ሐስላ ተሲብ እስቲግፋር አድርጉ ወደ አላህ ተመለሱ ከጭንቀት ወጣላችሁ ስላሉ አሁንም አላህ ከጭንቅ እንዲያወጣን ጉዳያችን ወደ አላህ ማቅረብ እንድንችል ራሳችንን መርመርና ራሳችንን ፈትሽ ሚል ነው የኔ መልእክት የሚሆነው
ጀዛከላህ ኸይር ኡስታዝ ጅጋር ገና መሰግናለን ኢንሻአላህ በቅርቡ ደሞ በአዲስ አበባ ስቱዲዮአችን በመገኘት ኢንሻአላህ ሰፋ ያለ መልእክት ኢንሻአላህ እንደምታስተላልፈን ለንተስፋ አድርጋለሁ። በመጨረሻም አጠቃላይ አምጥነው ነገር ካለ በተለይ እርስ በርስ የመተዛዘኑ ነገር የጠፋ ነው። አንዱ የራሱ ወገን ህመም ብቻ ነው የሚያመው ወይም በራሱ ላይ የሆነ ነገር ሲደርስ ያመዋል፣ የሌላው ወገን ደግሞ ህመም አይሰማውም። አንዱ ደግሞ ባንዱ ላይ ደረሰው ጉዳት ባንዱ ደግሞ ባንዱ ላይ ይሳለቃል፣ አንዱ ደግሞ ባንዱ ያሾፋል። አንዱ ጉዳት ሲደርስበት በተለይ እንደ ሙስሊም ማህበረሰብ እዝነት የሚባለው ነገር ከመካከላችን እየተነሳ እንዲሁም በምንተከተለው የፖለቲካ ርዕዮተ ዓለም ወይም ደግሞ በራሳችን አካባቢ የሆነ ነገር ሲደርስ በራሳችን ብሔር ላይ ብቻ የሆነ ነገር ሲደርስ ነው እየታመምን ያለው። መታመሙስ ችግር የለውም፣ ቢያንስ እንኳን ዝም በማለት እንኳን የሌላው ህመሙን እንኳን እንዲታመም አናደርገውም። እና በዛ ቁስል ላይ ሁሉ የመሳለቅ ነገር አለና ከዛ አንጻር በተለይ ይህ ከሙእሚን የሚጠበቅ ነው ወይ? እንዲሁም ደግሞ በተለይ እንደ ሙስሊምም እንዳጠቃላይ ከዚህ ጦርነት ጋር ተያይዞ በርካታ ጉዳቶች ደርሰዋል። በትግራይ ነጃሽ አካባቢ የደረሰ ጉዳት አለ። በአፋር በጣም በርካታ መስጂዶችና ሙስሊሞች ላይ ጉዳት ደርሰዋል። በወሎ በጣም በርካታ ሀሪማዎች ላይ ጉዳት ደርሰዋል። እጄ ላይ እንኳን ያሉ ከ80 በላይ የሚሆኑ ሀሪማዎች ትልልቅ የሚባሉ አሊሞች ለዱንያ ጉዳይ እንኳን ገበያ እንኳን የማይሄዱ ጭምር እልፍ ደረሶችን ይዘው ዲኑ እንዲቀጥል ለማድረግ ትልልቅ ስራ ሲሰሩ የነበሩ አሊሞች በሙሉ ከፍተኛ እንግልት የደረሰባቸው እንዳሉ እሙን ነው። እና ከዛ አንጻርስ ምንድን ነው የምታስተላልፈው? ምንድን ነው የምትለው? ምክንያቱም በርካቶች ንጹሃን እየተጎዱ ነው ያሉት፣ እያለቁ ነው ያሉት። በተለይ እንደ ሀገር ያለው ጉዳት እንዳለው ነው፣ እንደ ሙስሊም ደግሞ ጉዳቱ ከፍተኛ ነው። እኛ ሙስሊሞች ለሌላው አርአያ መሆን ይገባን፣ በመተዛዘን ለሌሎቹ አርአያ መሆን ይገባናል ብዬ አምናለሁ። ዛሬ ግን ያም እየጠፋ ነው ያለው። እና ከዚህ አንጻር ምን የምታስተላልፈው መልክት አለ? ይሄ ነገር ትልቅ መሰረታዊ ነገር ነው። ዲን ማለት እዝነት ነው። እኛ ከሌላው የምንለየው አላህ ስብሓነሁ ወተዓላ የነቢዩ ዐለይሂ ሰላም ትልቁ ሲፋ የነቢዩ ዐለይሂ ሰላም በጣም ተወዳጅ የሚያደርጋቸው አዛኝነታቸው ነው። ከአላህ ሲፋዎች ደግሞ በጣም የሚወደደው አላህ ሩህሩህና አዛኝ መሆኑ ነው። የሰው ልጅም ከዛ ባህሪ ሊኖረው ይገባል። ይሁን የፖለቲካ ጉዳይ አለ፣ እንደ ሰው ነው፣ እንደ ኢስላም ነው እያወራን ያለ ነው። እኔ በበኩሌ ከዚህ በፊት ዓለም ላይ ምንም ነገር ማድረግ ባልችል ለምሳሌ የሚጠቅስልህ ከሶስት ዓመት በፊት ከንዱስ ላይ 150 ልጆች መስጊድ ውስጥ ሲሞቱ አልቅሽ ያለው መስጊድ ውስጥ አላህ መቼም የኽላስ ነው የሚያውቀው አላህ ነው። ሰውም እንዲያለቅ ሰውም ብዙ አልቅሷል፣ እኔም በጣም አልቅሻለሁ። ፍልስጤም ላይም ምንድን ሶሪያም ላይም የማለቅስበት ምንድን ነው፣ እኔ እዛ ጋ ያሉ ልጆች ሲሞቱ ቤት ያሉት የሚያዩት ልጆቼን መስለው ይታዩኛል። አሮጊቶች ደግሞ እዛ ቦታ ላይ ሳይ እናቴ ቤት ውስጥ ነች ትዝ የምትለኝ። ይሄንን ነገር ነው እስልምና ለእኔ እስልምና ማለት ይሄ ነው ለእኔ። እኔ ስለ ፖለቲካው ስለምኑ በዚህ ወገን የሞተ በዛ የሚሞት የሚባል አማርኛ ቃላቱንም መጠቀም አልፈልግም። እንደኔ ሰውም ደግሞ አዛኝ ከሆነ ብቻ ነው አላህ የሚያዝንለት። ነቢዩ ዐለይሂ ሰላም አዛኝ መሆናቸው ነው ለዓለም በሙሉ አሁንም ተወዳጅ ያደረጋቸው ወደፊትም ተወዳጅ የሚሆኑት በምንድን ነው? በጣም አዛኝና ሩህሩ ስለሆኑ ነው። አላህም ቁርአን ላይ በዚህ ገልጿቸዋል። አሁንም ቢሆን እኛ ሌላውን የተሸፈንበትን የተጋረንበትን ዱንያዊ አስተያየት ሳይሆን አዘኔታ እንዲኖረን ስናዝን አላህ ያዝንልናል፣ ካላዘንን አላህ ያዝንልንም። ለመጨረሻ እንደማስተላልፈው ነገር ሁሉም ሰው በህይወት የሚያቃጣ እንዳዲስ አለች ህይወቴን ተያሰተ ነቢዩ ዐለይሂ ሰላም ቤት ስለመጣች ስለ አንድ ሴት ሁሉም ሰው ያውቀዋል። ያቺ ሴት መጣችና እናታችን አይሻን ረዲየላሁ አንሁ አንሃ ርቦኛል ብላ ሁለት ልጅ ይዛለች ጠየቀቻት ሰደቃ። እናታችን አይሻ ቤት ውስጥ ምንም ነገር ፈልጌ ያጣኋሉን እናታችን አይሻ ሁሉ ነገር ፈልጌ ያጣሁና ታላቁ በጣም የሚገርመኝ ታላቁ ረሱል ዐለይሂ ሰላም ቤት ነው፣ ምንም የሌለው እኮ በኋላ ሶስት ፍሬ ቴምር አገኘኋለች። በኋላ ያንን ሶስት ፍሬ ቴምር አግኝቼ ሰጠኋት አሉች። ለዛች ለነሰ ሰጣት ያንን ቴምር ለልጆቹ አንዳንድ አካፈለች እና በጣም ርቧቸዋል። ለራሷ ልትጎርስ ስትል ልጆቹ አንዳንዷን ቴምር በፍጥነት በልተው የእናታቸውን ለመቀበል እጃቸውን ዘረጉ። እናታችን አይሻን ጉዳይ ይከታተላሉ። ያቺ ሴት ያንን ቴምር ሁለት ቦታ አካፈለችና መብላትን ትታ እናት ነችና ለሁለቷ ልጆች አካፈለች። ይህን አስደናቂ ትርኢት ይህን አስደናቂ ሁኔታ እናታችን አይሻ ተመለከቱና በጣም ተገርመው ነቢዩ ዐለይሂ ሰላም ሲመጡ አጫወቷቸው እና ሰለላሁ ዐለይሂ ወሰለም በኋላ ምን አሉ ነቢዩ ዐለይሂ ሰላም፣ በአንዷ ቴምር ከአንቺ ተቀብላ ለልጆቿ ባካፈለችው ቴምር አላህ ጀነት ያስገባታል አሏል። ምንድን ይሆን እዝነት በቦታው ላይ ሲገኝ የሚደረገው አስተዋጽኦ ወሳኝ አይደለም። በልብ በማዘን ብቻ በልብ በመግባት ብቻ በማልቀስ ብቻ እንኳን አጅሩ ይገኛል። ሌላም ብዙ ታሪኮች አሉ። ለእንስሳ በማዘን
እንኳን ለሰው ልጅ ለተከበረው ለሰው ልጅ አይደለም ለእንሰሳ በማዘን ጀነት ይገኛል ለእንሰሳ ምጽዋት ለእንሰሳ ሰደቃ በማድረግ ይሄ ሁሉ ምንድነው ይሄን ሁሉ ያመጣው ምንድነው ካላዘንን ውስጣችን ችግር አለ የፖለቲካ አመለካከት ሌላ ነው የሰው ልጅ ሲሞት ጎሽ የሰው ልጅ ሲሞት እንደዚህ አይደለም የኛም ሆነ ልብት እንደ እስላም ሌላውም አመለካከት ሌላ ነው እኛ ምንም ቢሆን ምንም አዛኝ መሆን አለብን ለማን ለራሳችን ስንል አላህ ያዝንልናል ያለበለዚያ እኛ ልበደንዳናና ጨካኝ ከሆን አላህ ይጨክንብናል ሌላ ነገር የለውም ማስተላልፈው መልእክቴ ነው እንግዲህ ለሁላችንም አላህ ይዘንልን ሀገራችንም አላህ ሰላም ያድርገው በየቦታው የተጨነቁ ወንድሞቻችንም አላህ ከዚህ ከጭንቀት ያወጣቸው በዱንያም በአኺራም ጭንቀት ሁላችንም አላህ ነጃ እንዲለን አላህን እንለምናለን ወሰላሙ አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ ጀዛከላህ خیر ኡስታዝ ተውፊቅ ጀዛከላህ خیر مرحبا كبرات تملكاتوچاچن قدم سيل انگلیش استاداچن ያስተላለፈውን መልእክት ሰምታችኋል ይሄንን ነው ሌላ የምጨምረው ነገር የለኝም ለሁላችሁም በመላው ዓለም ለምትገኙ ሙስሊም ወገኖቼ አጠቃላይ ለሌሎችም ወገኖቻችን ከምን ጊዜውም በላይ እርስ በርስ መተዛዘን ካላህ ጋር ያለንን ግንኙነት ማሳመር ይኖርብናል ብዙዎች በአሁኑ ጊዜ ቤተሰቦቻቸው በመሁኔታ ላይ እንደሆኑ ባለማወቃቸው ምክንያት እንደተጨነቃችሁ እናውቃለን በየጊዜው አግራችን ላይ ምን ይፈጠር በሚል በስጋት ላይ እንዳላችሁ እናውቃለን ከዚህ ጋር ተያይዞ ሁላችንም እጃችንን ወደ አላህ በመዘርጋት ዱዓ ማድረግ ከራሳችን ጋር እስትግፋር ማድረግ የሰራነውን ወንጀል አሁንም በዚህ ሁኔታ ላይ እንኳን ባለበት ሁኔታ ላይ ወንጀል ውስጥ አላህ ፈትኖን ይወደቅ እንኖራለን ራሳችንን እንፈትሽ አብዛኛው የቀን ውሏችንን በእምድ ነው እናሳልፈው ዜና በማዳመጥ ካንዱ ቻናል ወደ አንዱ ቻናል በመራውጥ በተለያየ መንገድ ብቻ ኮን የምናሳልፈው በርግጥ መረጃ እንደ መረጃ መከታተሉ ጥሩ ነው ወቅታዊ ጉዳይም ስለሚያስጨንቅ ስለሚያሳስብ ጭምር መረጃ አትከታተሉ አታዳምጡ ሊባል አይችልም ነገር ግን ከዛ በዘለለ ግን ሶላታችንን ስንሰግድ ዚክር ስናደርግ ሰኞና ሐሙስ በመጾም ጭምር ቁርአን በመቅራት ዱዓ በማድረግ ራሳችንን ማረጋጋት ይኖርብናል ብዙ ዜናዎችን ማዳመጥ በየቦታው የሚለቀቁ መረጃዎችን ማንበብ ጭንቀትን ከማባባስ በዘለለ የምንፈጥረው ነገር የለም ከዛ ውጭ አንዱ ላንዱ ማዘን መቻል አለበት አንዱን ያንዱ ህመም መታመም አለበት ይሄንን ነው አስረግጠልን እናገር የምንወደው ይሄ እንዳጠቃላይ እንደ ሙስሊም ማህበረሰብ ማለት ነው ትላንት ባንዱ የደረሰው ጉዳት ነገ ባንዱ ይደርሳል ነገ ባንዱ ይቀጥላል አንዱ ባንዱ ሲደርስ አንዱ ባንዱ መሳቅ አንዱ ባንዱ መሳለቅ ትርጉም የለውምና ሁላችንም ይሄንን ከአላህ ጋር ያለንን ግንኙነት እናሳምር እንመርመር ዛሬ ዱንያ ላይ በእንደዚህ ያለ መልኩ ይህ በመከሰቱ ዛሬ ቤተሰባችን ያለ ነው ነገ ደግሞ አኺራ ላይ የምንቆም መሆኑን ደግሞ እናስታውስ አንርሳ ነገ ደግሞ ቤተሰቦቻችን ጉዳይ እናት ከልጇ የምትሸሽበት ነፍሲ ነፍሲ የምንልበት ጊዜ ይመጣል ያንስ እንዴት ነው የምንሆነው ለዚያ ቀን የሚሆን ኸይር ስራ አለን ወይ ምን ያህል እየተዛዘነ ነው በርካቶች ተፈናቅለው ይገኛሉ በየቦታው ከሁሉም አካባቢዎች ምን ያህል ጓደኞቻችን አሉን በርካታ ጓደኞች አሉን ከተለያየ ብሔር ከተለያየ ቋንቋ hatta በችግር ላይ እንኳን ሲሆኑ ምን ያህል ጓደኞቻችን ችግር ያልነካን በተለይ ደውለን ቤተሰቦችን ወሬ ተሰማለ ወይ የቤተሰቦችን ወሬ ተሰማያለሽ አብሽሩን ይባባላሉ ነው በሙስሊም ኮሚኒቲዎች ውስጥ ምን ያህል አንዱ ያንዱን ስሜት ይጠብቃል ምን ያህል አንዱ ያንዱን ህመም ይታመማል ይሄን ልብ ልንል ይገባል ይሄን ነው ልንል የምንወደው ሌሎች መረጃዎችንም ፕሮግራሞችንም የምንቀጥል ይሆናል ነገር ግን በአሁኑ ጊዜ የመረጃ አጥረት አለ ብዬ አላስብም ሁሉም የኔ የሚለውን ወገን የኔ የሚለውን ሚዲያ የኔ የሚለውን ቻናል የኔ የሚለውን መንግስት የኔ የሚለውን ነጻ አውጪ መረጃ ይከታተላል ያዳምጣል የዛ ችግር ያለብን አይመስለኝም ሁላችንም የሰበር ዜና አጥራት የሰበር መረጃ አጥራት ያለን አይመስለኝም በየቀኑ ልቦቻችንን የሚደሙ በየቀኑ ልቦቻችንን የሚሰብሩ ምናልባት ደም የሚያስፈነጥዙ ዜናዎችም እየሰማን ይሆናል የሱ አጥራት ያለብን አይመስለኝምና ይንን ቆም ብለን መመረመር አለብን እንላለን በተለይ ዳዒዎች አሊሞች ትልቅ ኃላፊነት አለባችሁ ብለን እናምናለን እኛም እንደ ሚዲያ ሁላችሁም ኃላፊነታችንን ለመወጣት እንጥራለን የሚለውን መልእክት ለማስተላለፍ እንወዳለን አገራችንን አላህ Subhanahu Wa Ta'ala ሰላም እንዲያደርግልን ይህንን የመከራ ጊዜ አልፎ ሰላሙን እንዲያመጣልን ምኞታችን ነው ዱዓችን ነው እርስ በርሳችን እንተሳሰብ እንተዛዘን
የማያዝን አይታዘንለትም እንዳሉት ረሱል ሰለላሁ ዐለይሂ ወሰለም በመዝር ላይ ያሉት እዘኑ በሰማይ ያለው ያዝንላችሁ ዘንድ የሚለውን ያስተዋውስን የዛሬው ተስከዚያ ፍንክችም ማለለም የመጣው ቢመጣ ከበቀላ ማየ